ሰላም ሰላም ወድና የተከበራችሁ የቻናል ቤተሰቦች በእያላችሁበት ያለም ዳርቻ ሁሉ ሰላም ተመኘሁላችሁ እኔ በጣም ሰላም ነኝ ዛሬ ሼር ማረጋችሁ እንዴት አድርጌ በቀይስርና በካሮት ሰላጣ እንደምሰራ ነው ለዛም የሚያስፈልገኝ ሁለት የተላጠ ቀይስርና በትንሹ የበሰለ በደም ሳይበስል ማለት ነው ኩከምበር ኦኬ ትልቅ ስለሆነ ነው የቆረጥኩት የተቀቀለ ድንች ሽንኩርት እና እዚህ ጋር salt and black pepper አለኝ and olive oil አርጌ ነው የምሰራው በመቀጠል በዚህ ነው የምፈጫቸው ኦር የምከትፋቸው በእንደዚህ ተለቀባለው በኩል ማለት ነው በመቀጠል ቀይስርን ኦር ቢትሩት ጥሬውንም መጠቀም ትችላላችሁ ከሰበ መቀጠል ኩከምበሩን መላጥም አለ መላጥም ትችላላችሁ እና ያላጥኩትም Thank you.
ከዛ እንደዚህ አርገን ከከተፍን በኋላ ሁሉንም እንቀላቅለዋለን ማለት ነው። ከዛ ጨው እንደባባሪ አፍልቶ ከዛ ኦሊቭ ኦይል ጨምራለን የሚፈልገውን ያህል። እያያችሁ የሚበቃችሁን ያህል ኦሊቭ ኦይሉንም ጨውንም ሰው በእንደዚህ አይነት መልኩ ማቅረብ እንችላለን ማለት ነው። በጣም ነው የሚጣፍጠው። ተወዱታላችሁ? እንደሰርታችሁ ማጣቁ ከሆነ እንድትሰሩና እንድትቀምሱ ተጋብዛችኋለሁ። በጣም በጣም ነው የሚጣፍጠው። እኔ የሚገርማችሁ ብዙ ጊዜ እንደዚህ ሰላጣውን ነው የምበላው። ከፈለጋችሁ ዶሮም ስጋም ወንቁላልም ይፈልጋችሁ ተናርጋችሁ ከጎን መጠቀም ትችላላችሁ። እንደዚሁ መብላት ትችላላችሁ። ስፔሻሊ ዳይት ላይ ያላችሁ ሰዎች
እንደዚህ መሳም ኦራራትም መመገብ ትችላላችሁ ማለት ነው። ሰላጣውን ብቻ በጣም ቆንጆ ነው። በጣም ነው የሚጣፍጠው። በጣም ነው የሚያጠግበው። ሰው ይሄንን ይመስል ነበር ዛሬ ሼር ላረጋችሁ የፈለኩት የሰላጣ አሰራር። እንደወደዳችሁ ተስፋ አረጋለሁ። አዲስ ደግሞ ከሆናችሁ ለቻናሌ ፕሊስ ሰብስክራይብ እንድታደርጉኝ በትህትና ጠይቃለሁ። ውድ ዳረጋችኋለሁ። ሁላችሁንም በያላችሁበት ሁሉ ሰላም ተመኘሁኝ።